የሚፈጠሩ ግጭቶች ወንጀለኞች በሕግ ተጠያቂ እንዳይሆኑ የሃይማኖትና ብሔር ሽፋን የሚሰጡ አካላት ችግሮችን የሚያባብሱ በመሆናቸው በጋራ መታገል እንደሚገባ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ ምሁራን ተናገሩ። አጥፊዎችን ለሕግ አሳልፎ መስጠትና አንድነትን በሚያጠናክሩ እሴቶች ላይ አተኩሮ መስራት እንደሚገባ መክረዋል። አብዮት ከፋለ። በሀገሪቱ በተለያዩ አካባቢዎች ለሚከሰቱ አለመረጋጋቶች መንስኤው የግለሰቦች ወይም የጥቂት ቡድኖች ግጭትና የጥፋት ሴራ እንደሆነ ይነገራል። ይህ ደግሞ ግጭት ፈጣሪ ግለሰቦችን በሕግ ተጠያቂ ከማድረግ ይልቅ የሃይማኖት የብሔርና ማንነት ሽፋን ከመስጠት የመነጨ አደገኛ አካሄድ ነው ይላሉ ከአማራ ሚዲያ ኮርፖሬሽን ጋር በወቅታዊ ጉዳዮች ቆይታ ያደረጉት ዶክተር ቡሻ ጃልታና ረዳት ፕሮፌሰር ዳምጠው ተሰማ። ወንጀለኛ ከሆነ ወንጀለኛ ነው እና የኔ ወንጀለኛ ጥሩ ነው፣ የነሱ ወይም ደግሞ የዛኛው ወንጀለኛ ጥሩ አይደለም፣ የኔ አይቀጣ፣ እኔ ሊደብቀው ላኑሮ፣ ሌላኛው ወንጀለኛ ይቀጣ የሚል አዝማሚያ ለዚች ሀገር አደገኛና ለወደፊትም ፈተና የሚሆንብን። አጥፊዎች ፍትህ እንዲያገኙ ህጋዊ አካሄድን በተከተለ መልኩ እርምጃ እንዲወሰድ መተባበር ሀገርን ከጥፋት አደጋ ይታደጋል፣ የህዝብ አብሮነትን ያጠናክራልም ይላሉ። እኔ እድናለሁ የሚል ቡድን መኖር የለበትም። አገሪቷ አደጋ ላይ ቀርዶ የሁላችንም። ስለዚህ የኔን አድኜ የኔ እድናለሁ የለም። የኛ ሀገሪቷ ካልዳነች ማንም አይድንም። ስለዚህ እኩል የሆነ የፍትህ አስተዋጽኦ መኖር አለበት። የሆነ ማህበረሰብ ችግር ነው ተብሎ የሚወሰድ አይገባም። ችግር የፈጠረው አካል እንደ አካል ወይ የተፈጥሮ ሰው ሊሆን ይችላል ወይ ደግሞ የህግ ሰው። በዳኝነት ስርዓት ውስጥ መፍትሄ ማግኘት ይቻላል። በሀገር ላይ አደጋ ለመደቀን ህዝብን የመከፋፈል አጀንዳ ያነገቡ ሴረኞችን ለመከላከል ውስጣዊ አንድነትን ማጠናከርና ውስጣዊ ችግሮች ለውጭ ጠላት ግብዓት እንዳይሆኑ ማድረግ በትኩረት ሊሰራበት ይገባል። የግብጽ ሚዲያዎች በምን አይነት መልኩ ሲዘግቡት እንደነበረ ማየት ነው። አለፍ ሲል ደግሞ የምስራቅ አማራ አካባቢ የተከሰቱ ግጭቶችን ፖለቲካዊ ትርፍ ማገኘት ይችላል ብሎ ያመነ አካል ሁሉ ገበያ ውስጥ አወጥቶ በደንብ ሲያሻሽጣቸው ነበረ። ይሄ የሚያሳይህ እኛ ትንሽ ነገር በተጓደለችብን ቁጥር ችግር እየፈጠርን ነው የሚለው መውሰድ ያስፈልጋል። ቤታችንን ማጽዳት የእኛ ጉዳይ ነው። የሀገራችንን አንድነት መጠበቅ፣ የህዝባችንን ልዕልና፣ የሀገራችንን አንድነት መጠበቅ የእኛ ጉዳይ ነው እና ባለቤቱ ያቀለለውን ባለ ዕዳ ይቀበለውም ይባላል። ስለ እኛ ነን ዋናዎቹ። ይህን ጉዳይ በአግባቡ ይዘን ለምሳሌ ቅድም ስንል እንደነበረው ነው የሃይማኖት አባቶች ቢኖሩ የሁሉም በዚህ ጊዜ የሁሉም አባት ነው መሆን ያለባቸው። ግጭቶች ከመከሰታቸው በፊት አስቀድሞ መከላከል፣ ከተከሰቱ በኋላም አስቸኳይ ህጋዊ እልባት እንዲያገኙ ማድረግ፣ ወንጀለኞችን ለህግ አሳልፎ መስጠት የመንግስት የህዝብና የእምነት ተቋማት የጋራ ኃላፊነት መሆን ይገባዋልም ብለዋል።